ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ እግዚአብሔር ይመስገን፣ እኔ ጋ የበዛው ሰላም እናንተ ጋም ይብዛ። አዲሱ ዓመት የሰላም የፍቅር የአንድነት የመተሳሰብና እጅ ለእጅ የመያያዝ ያድርግልን፣ አሜን። ሁላችንም በያለንበት ሰርተን ጠንክረን ሰርተን ሰው ሆነን ወደ አገራችን ሰላም ሆና ህዝቦቿን ሰብስባ በአንድ እቅፍ የምታኖረን ታድርገን፣ አሜን። ይሄን አዲስ ዓመት እንግዲህ ዛሬ አንድ ብለን ቆጥረነዋል። በዓሉ የሰላም የፍቅር የአንድነት የመተሳሰብ ያድርግላችሁ። ያው እኛ እንግዲህ በቤት ውስጥ ነን ያለ ነው፣ እንትን አይደለንም፣ እረፍት አይደለንም። ዛሬ የመጨናነቅና የስራ ቦታ ነን ያለ ነው። ያው ሀገራችን ስንገባ ያንን በዓል እናከብራለን፣ ችግር የለውም። በሰው ሀገር ላይ ተከበረም አልተከበረም ሁሉም አንድ ነው። ግን በዚህ አጋጣሚ ለመላ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ለ2015 ዓመተ ምህረት በአንደኛው ቀን አደረሳችሁ አደረሰን ለማለት ወዳለሁ። እኔ ግን የመጣሁት ይሄንን ቪዲዮ ለመስራት ተገድጄ የመጣሁበት ምክንያት ምንድን ነው? ጊዜም የለኝም። የሚገርማችሁ ነገር ስራ ላይ ነኝ፣ ግን በሩጫ ነው ልጆቹ ክላስ ነው የምቀርጸው። ግን ይሄንን መልእክት ማስተላለፍ ግድ ሆኖብኝ ነው ማለት ነው እና ይህ ምንድን ነው? ቪዲዮ አሳየቻችሁ ተመልሼ እመጣለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኦቦሎተ ኬንያ ነምኒ ሙጭዮ ከነ ቤተኑ ዮጅራተኒ ኩኖ በኬት ኩፍቴት ከነ ሲንጭሳ ጅርቱ ወይራ ሻርጃ አድቃ ከሰት ከነ ሲን ኩፍቴ ጭርተኑ ኦቦሌ ወን ሲታቴ ፌራ ሲታቴ ኢኖዋቱ ኢንዱበቱ ነምኒ አሊ ሲታታን ኡንዱም ትከሰነዩ አከቲ ኢርማተኒ ሙጭዮ ከነ ፊራሲ አሊ ሲት ባርባደኑ ዮ ሰሙን ሲና ጋሚቲ ጡቃማ ዳናቲ ፈካተ ኩኖ ኢንዱዱ እኛቲ ኩፍቴ ጪፍቲ ሱራ ትርቲ ሙሊሳሚ እሳ ቱርተ ቦለቲ ገኝ ሻርጃ ቱርተ ባምፈረ ሽውዶችዬ እንግዲህ እቺ ያያችኋት ልጅ መንገድ ላይ ወድቃ አጅማን ላይ የኢጃዛዋ ቤቷንም አታውቅም። የኦሮምኛ ለማይገባችሁ በኦሮምኛ ነው የተናገረችው ልጅቷ። እነሱም መልእክት እያስተላለፉ ያሉት በኦሮምኛ ነው እና አጅማን ላይ ወድቃ ራሷን አታውቅም ማለት ነው። አሁንም ራሷንም ስሟንም ሲጠይቋት ሁላ ስሟን ራሱ መመለስ አትችልም። እና ግን የመጣችበትን የኢጃዛ ቤትም አታውቀውም፣ እንዲሁም ደግሞ የኢጃዛ ቤቱን ስሙን ራሱ መናገር አልቻለችም። ልጅቷ ጤነኛ ትሆን አትሆንም አላውቅም ማለት ነው። የሰው ሀገር እንደዚህ ነው የሚያደርገን። አያችሁ አይደል? ችለን ጭንቅላታችን ከመቻል አንጻር ኦቨር ሲሆንበት እንደዚህ ያሰቃየናል ማለት ነው። በውስጥም በውስጣችንም ተቃጥለን በውጫችንም እንቃጠላለን ማለት ነው። እና በአዲስ ዓመት ምንድን ነው የምጨቀጭቅ እንዳትሉ፣ እችን ልጅ ያያችሁ እባካችሁ መልእክት አስተላልፉ ስለተባለ እኔም ማስተላለፍ ስላለብኝ እኔም ለወገኔ ደራሽ እንዲሁም ደግሞ ለእህቴ ደራሽ እንድሆን በማለት ነው ማለት ነው ቪዲዮውን መስራት የተገደድኩት። እና እችን ልጅ የምታውቁ ካላችሁ በኦሮምኛም ይሄንን ነገር የምታዳምጡ ካላችሁ እባካችሁን የምታውቁ አድራሻዋንም ወይንም ደግሞ ልጅቷን የምታውቁ አጅማን ላይ ነው ወድቃ የተገኘችው። አሁንም ያው እነዛው ሰዎች እጅ ላይ ናት ያለችው። ግን ስለ እሷ መረጃ የምታውቁና እንዲሁም ደግሞ አንድ አካባቢም ልትሰሩ ትችላላችሁ። ልጅቷ ገና አዲስ ነው የገባችው ዱባይ ውስጥ። እንግዲህ የመጣችበትን ኢጃዛ እንኳን ለመናገር አታውቅም ማለት ነው። አውጥተው መዳሟ ትጣላት ወይም ደግሞ ኢጃዛ ቤቱ ይጣላት እኔ አላውቅም። ብቻ ግን ሲጠይቋት ሁላ ኖርማል አትመልስም ማለት ነው። እና የኛ መንከራተት እንግዲህ የኛ ሀገር ለቆ መውጣት፣ በሀገራችንም እንደዚህ ስደት ይሆናል፣ በሰው ሀገርም ስደት ይሆናል ማለት ነው። እና ይህንን ይመስላል ማለት ነው የእኛ መንከራተት ሁሌም እንትን ነው።
እንዲሁም ደግሞ በአለው ነገር ላይ ሁሉንም ነገር እንትን እያደረግን ነገሮችን ኮንትሮል እያደረግን እግዚአብሔር እንዲረዳን በጸሎት እናስበን፣ ሁላችንንም በጸሎት እናስብ ማለት ነው። ሀገራችን ሰላም ሆኖ በሀገራችን ላይ ብንንከራተት ይሻላል። የሰው ሀገር ይሄው እንደዚህ እንደ ውሻ ነው የምንጣለው ማለት ነው። እቃ እንዴት ነው ተጠቅመውበት፣ ያንን እቃ ተጠቅመውበት ፍላጎታቸው እንትን ሲል ሌላ ሊቀይሩ ሲፈልጉ አውጥቶ የሚወረውሩት እንደዛ ሆነናል እኛ ኢትዮጵያውያን ማለት ነው። ለምን የኛ ኢትዮጵያውያን እንትን እኔ አላቅም። እኔ በምን አይነት መንገድ ለመግለጽ ራሱ ይደክመኛል ወይም ደግሞ ያቀተኛል አላቅም። እኔ እንዴት መናገር እንዳለብኝ ማለት ነው። እኛ ኢትዮጵያውያኖች ሀይ የሚለን የለም ማለት ነው። የት ናችሁ የት ደረሳችሁ የሚለን ስለሌለ በእርግጥ በሰው ሀገር ላይ በስተናል። እንግዲህ እግዚአብሔር አምላክ ያብዛን፣ እንዲሁም ደግሞ ጤናችን ይስጠን። እውነት ነው የምላችሁ እናት እዛ ቦታ ላይ ሰርታ ሰው ትሆንልኛለች ልጄ ብለው ወይ በሬ ሽጠው ወይም ደግሞ መሬ ሽጠው ወይ የሆነ ነገር አድርገው ነው እችን ልጅ የላኳት ማለት ነው። የሆነ የተሻለ ነገር ታገኛለች ወይም ደግሞ የተሻለ ህይወት ትኖራለች በማለት ሀገሯን ለቃ የወጣች እህቴ ናት ማለት ነው። እና ከአንድ እናት መወለድ ከአንድ አባት መወለድ ቋንቋ ነው። ስለዚህ እናንተ ኢትዮጵያዊ ከሆነ ራሱ በኢትዮጵያዊነቱ ማገዝ አለብን ማለት ነው። አቅማችን በፈቀደ በየትኛውም አይነት እንትን አቅማችን ይፈቅዳል ከሆነ ብናገዝ መልካም ነው። ለሰው ልጅ ጥሩ ነገር ማሰብ ራሱ ጥሩ ነገር ነው እና እግዚአብሔር አምላክ እንግዲህ ይህን አዲስ ዓመት ጥሩ እያሰብን እየተጋገዝን ችግራችንን ችግር አድርገን ደስታችንን ደስታ አድርገን የጋራ እየተካፈለን ሀዘናችንንም ደስታችንንም የጋራ እየተካፈልን እንድንኖር ፈጣሪ አሁንም ልባችንን ያበርታለን እኛንም ያበርታን እላለሁ። ይሄ አዲስ ዓመት የዓለም የደስታ እኛ ሁላችንንም ፊታችንን ፈገግ አድርጎ በሰላምና በደስታ የምንኖርበት ያደርግልን እና ውድና የተከበራችሁ የዘነቡ ወላና ቤተሰቦች እንግዲህ ይችን ልጅ አደራ እላለሁኝ። የምታውቁ ካላችሁ በምታውቁት እንትን እንድትረዷት ማለት ነው። በተለይ አጅማን ላይ ያላችሁ ሰዎች እችን ልጅ እርዷት እርዷት። ለአንድ ቀን ራሱ ውሃ ከጠፋ እንግዲህ ውሃ መጠጣት ራሱ ካልቻልን ባዶ ሜዳ ላይ ተጥለን አይደለም፣ ውሃ መጠጣት ካልቻልን ምን እንደምንሆን እናውቀዋለን ማለት ነው እኛ። እና እንግዲህ ይቅርታ በመሀል ተጠራው አያችሁ አይደለ? የሰው ቤት ነገር እንደዚህ ነው። እንግዲህ ቪዲዮ እንሰራለን ብለን ገብተን በመሀል እንጠራለን ማለት ነው። እንግዲህ ከእንደዚህ አይነት በነፃነት የምንቧርቅበት ትክክለኛውን ንፋስ የምንወስድበት የምንቀበልበት እና እኛ በፈለግ ነው የምንንቀሳቀስበት ያደርገን። በሰላም ለሀገራችን ያብቃን። በሰው ሀገር ላይ የምንንከራተተው በቃችሁ በቃችሁ ይበለን ማለት ነው። በተለይ ስደትን በቃችሁ ይበለን እግዚአብሔር። እግዚአብሔር አምላክ ለሀገራችን ሰላሟን ያወርድልን። እንግዲህ ስለዚች ልጅ ነው እየተናገርኩ የነበረው። አደራችሁን አደራችሁን፣ በምታውቁት ቋንቋ እናንተም ደግሞ አስተላልፋችሁ እንደምትረዱ ተስፋለኝ ማለት ነው። እኔ ግን በዚሁ እለያችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅርን፣ አንድነትን ያድለን። በዓለም ዳርቻ ሁሉ ያላችሁ በየትኛውም ግሎባል አገር ላይ ያላችሁ እንኳን ለአዲሱ ዓመት 2015 አንደኛው ዕለት መስከረም አንድ አደረሳችሁ አደረሰን እላለሁ። በዓሉ የሰላም የፍቅር የአንድነት ያደርግልን። መልካሙን ሁሉ ተመኘው። በዓላችሁ የአማረ የሰመረ ያደርግላችሁ። እኛንም በሀገራችን ገብተን እንግዲህ ምንም ብናጣ እንኳን ከቤተሰቦቻችን ጋር በዓልን እንድናከብር እግዚአብሔር ያንን ቀን ያምጣልን እንላለን። ያንን ቀን ሲመጣለን በደስታ እናከብራለን ማለት ነው። ዛሬ ግን ምንም ማለት አይደለም፣ ባለን አቅም እንትን እንላለን ማለት ነው። እንኳን አደረሳችሁ ራሱ ለእኛ ትልቅ ነገር ነው። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኒዓለም የሚወደዳችሁ። ሰላማችሁ ይብዛ። ባይ ባይ።